ብዙ ሰው የማይረዳው ነገር አሁን ፎሎወር ቢኖራችሁ ራሱ ቪው ካለላችሁ ማስተዋወቂያ አሰሩ። ጀምር ምንም አይደለም። ጠረጴዛ የለም በእንጨት ነው የተሰራው። ላይት የለም። እግራና ቀኝ አሁንም አሉ ላይቶች ቢጫና ቀይ ላይ። እነሱ ፍሎረሰንት ናቸው። መብራቱ አምፖል ነው። ሁሉ ኮሜንት ግን እያንዳንዱ አነባለሁ የሚገባውን ኮሜንት መልሳለሁ። አሁን ግን ተበላሽቻለሁ። ስለዚህ ምን አመሰደ ጀምር ያለው 4000 ምናምን ፎሎወር ያለው አካውንቴ ባንድ ይደረግ ደረሰ። በምን በመሳሪያ ምናምን ስለምሳል እሺ ከፍተኛ ክፍያስ ምንድን ነው? እንኳን ይዘለል ያከሳስራል ይዘለል ነግዝም አይ ከባድ ስለ ከፈሉኝ ቻምለዝ ምን ጣልቃል አድርገው ይሰራላችሁ ይሻላል ወይስ ከምሰራው ቪዲዮ ተጨንቀህ ይሰራላችሁ ይሻላል? ሰላም ጋይስ እንዴት ናችሁ? ዛሬ አመጣውላችሁ ብዙዎቻችሁ ታውቁታላችሁ ቲክቶክ ላይ ማለት ነው AI Tech ይባላል። በትንሽ እድሜው 200000 በላይ ሰብስክራይበር ተከታይ አለው ማለት ነው። ስለዚህ ዛሬ ለኛ አሪፍ ምክር ይሰጣናል በተስፋ አረጋለሁ። ምክንያቱም ሁላችንም ራሳችን መለወጥ እንፈልጋለን። በተለይ ደግሞ በዚህኛው ቻናል ላይ ብዙዎቻችን ፖስት እናደርጋውም ስለ ራስ መለወጥ ነውና ከዚህ ፍትም ደግሞ እንዴት አደረገን ራሳችን ሶሻል ሚዲያ ላይ ማሳደግ እንደምንችል ቪዲዮ ሰርቻላችሁ ነበር። ዛሬ ደግሞ እሱ የቻለ ነገር ይሰጣናል። ምክንያቱም እኔ በአጠቃላይ ተደምሮ 190000 ሰብስክራይበር ነው ያያችሁ ነበር። እሱ ግን ቲክቶክ ላይ ብቻ ነው 200000 በላይ ያለውና ስለዚህ ከሱ ምክርን ተበቃለ ማለት ነው። በመጀመሪያ እስኪ ራስን አስተዋውቀን። ስለጋበዝከኝ በጣም አመሰግናለሁ። ስሜን ተናግሬ አላቅም ብዙ ቦታ። ቅዱስ ጎሳ ይባላለሁ። 10ኛ ክፍል ተማሪ ነኝ። ብዙ ሰዎች እንዲስናገር አያምኑኝም፣ እንደ ትልቅ ሰው ነው የሚቆጥሩት። ግን አሁንም 10ኛ ክፍል ተማሪ ነኝ እነግራቸዋለሁ። ስለጋበዝከኝ በጣም አመሰግናለሁ። ኦኬ፣ ወደ ገደለው ሐሳብ እንገባለን። ምክንያቱም ፕሮሰሱን ጠይቅ ነበር ቢሆንም ግን ወደ ገደለው ሐሳብ ትገባለህ ይመቸኛል። ቲክቶክ የጀመርኩት አስቤበት አልነበረ፣ እንደ ድንገት የመጣ ወሬ ነበረ። ቪዲዮ ኤዲቲንግ መጀመሪያ ስለ ቪዲዮ ኤዲቲንግ ትንሽ ማወቅ ስለምፈልግ ትንሽ ትንሽ ቪዲዮዎችን ኤዲት ማድረግ እችል ነበር። ከዛ በኋላ ደግሞ ስለ ስልክ ብዙ መረጃ ስልክ ለመግዛት አስብ ነበር። ስልክ ተወደደ ማለት ነው? አዎ ስልክ። ቲክቶክ ከጀመርኩ 1 ዓመት ከ3 ወር አካባቢ ነው። ኢማጂን እያያችሁ ነው አይደል ጋይስ? እኔ 4 ዓመት አካባቢ ብያችኋለሁ። ለአንዳንዱ ሰው በ20 ዓመቱ፣ ለአንዳንዱ ሰው በ25 ዓመቱ ግን የሁሉ አረፈደም እያልኳችሁ ነበርና ስለዚህ እድሜ ነገርናል። ክፍል 10ኛ ክፍል ነው። ጥያቄዎችን አዘጋጅቻለሁ፣ ምክንያቱም የመጀመሪያችንም ስለሆነ ትንሽ ይከብደኛል ብዬ ነው ማለት ነው። በጣም ከባዱና ብዙ ሰው የሚያስቸግረው ኮሜንት ላይ የሚጠይቁኝ ከፋሚሊ ጋር እንዴት ነው ይሄ ነገር፣ ያጣላል ወይስ ፕሮሰሱ እንዴት ነው? በጣም ያስቸግራል። ይሄ ነገር እኮ ጥያቄ ወላ ሊሆን አይገባም ነበር። ምክንያቱም የምሰራው ትክክለኛ ስራ እስከሆነ ድረስ እና ሰው የሚፈልገው ኮንተንት እስከሆነ ድረስ ፋሚሊ ቅር ሊያሰኘው አይገባም። እንዲሁም ፋሚሊ ክን ደስ ሊያሰኘው ነው የሚገባው። ምክንያቱም ደህና ነገር ለማህበረሰቡ እያበረከትክ ነው። በተጨማሪም ደግሞ አንድ እንደ ኢንካም ሶርስ ሊሆን ይችላል። ስጀምረው ገቢ ሊያመጣ ይችላል፣ ግን ቀስ በቀስ ገቢ ማምጣቱ ስለማይቀር ቤተሰብህም ሊደግፍህ ነው እንጂ የሚገባው የሆነ ነገር ሊከለክልህ አይገባም። ከዚህ ያቋርጥህ በጣም ከባድ ነገር ማለት ነው። እኔ መጀመሪያ ስጀምር በጌም ነው የጀመርኩ። ጌም ታውቀዋለህ፣ አብሶ ጋር እንደሚያጣለ ማለት ነው። እቺ በጣም ለሁሉ ሰው በጣም የሚከብድና የሚያስቸግር ነው። አሁን ከቤት ሰራ ሰው ይሰድባል፣ የታወቀ ነገር ነው። ትምህርት ማትማር ትባላለ። ከዛ ደግሞ ፋሚሊም ደግሞ አንተስ ትምህርት ብትማር አይሻል? ይሄ ጌም ጌም የምትለው ነገር አንተም ደግሞ መጀመሪያ የሆነ ነገር አላሳያቸውም ወይ? አንተ ፋሚሊዎች ትንሽ አሪፍ ሊሆኑ ይችላሉ እንጂ የአብዛኛው ፋሚሊ አይመቸውም እንደዚህ ነገር እኮ። አዎ እኔ እኮ ያልኩ እሱ ነው። መጀመሪያ የሚጠቅም ነገር አሁን ጌም እንደኔ አመለካከት ይጠቅማል ብዬ አላስብም። ቤተሰቦችን ይጠቅማል ብለው ያስቡ። እሺ አሁን ለምሳሌ ጌም ብቻ አይደለም፣ ለምሳሌ ነው ቪዲዮ ኤዲቲንግ ማስተማር ጀምሬ ራሱ እነሱ ያረዱትም። አንተ አሁን ስለ ስልክ ስለሆነ ትንሽ ገፍቶ ሊሆን ይችላል፣ ግን እኔ አሁን ስለዛ እያስተማርኩ ማለት ነው፣ ቪዲዮ ኤዲቲንግ እያስተማርኩ ቪዲዮ ኤዲቲንግ ዛይብ ነው አይዲያ ምንም ነገር የላቸውም። ምንም ነገር አውቀው አይደለም፣ ፈልገውትም አይደለም፣ እኛ እንዳይሳካልን ፈልገውም አይደለም፣ ግን እንትን አይሉትም። እና እንደዛ ስለሆነ ብዬ ነው የጠየቅኩ። ለምሳሌ ከፋሚሊ አልፎስ ሌላ ሰው ምናምን እንትን ብሎ ክላስ ስትሄድ ተማሪ ነህ 10ኛ ክፍል ብለኛል። ያ እኮ አዎ፣ ክላስ ውስጥማ አሁን የክላሱን ስመልስልህ ሰው የሚያይክ መጀመሪያ እንደ ማላገጫ ሊሆንብህ ይችላል። መጀመሪያ ስጀምር ቲክቶክም ስጀምር ቪው አታገኘም። ቪው አለማግኘትህ ለበጎ ነው፣ ምክንያቱም የማይሆን ቪዲዮ ነው የምትሰራው። ወደድክም ጠላህም የመጀመሪያ የቲክቶክ ቪዲዮ የሚሆነ በጣም የሚያስጠላ ቪዲዮ ነው። ስለዚህ ሰው ማየት የለበትም፣ ቲክቶክም ለሰው አያሳይልህም። ቀስ በቀስ ኳሊቲውን እያሻሻልክ ስትመጣ ቪው ያይልሃል። ቪው በምታገኝበት ጊዜ ደግሞ ጓደኞችህም ያዩታል። ያኔ ግን ማላገጫ አትሆንም፣ ምክንያቱም መጀመሪያ ተሳስተሃል። ስለዚህ ተሳስተህ አስተካክለከዋል ቪዲዮ። እኔ የሚያጋጥመኝ ያን እኮ ነው። ልክ እኮ ነህ። አንተውም በቃ በዚህ መንገድ ስለሄድክበት ሰው እንትን ብሏል። ያስቸግረኝ ነበር፣ በጣም ያስቸግረኝ ነበር።
ይሄ ነገር ማለት ነው። አሁን አንተ እሺ እየሰራ ነው 10000 ሰብስክራይበር እስከምትገባ ምናምን እንድት ነገር ምን ፈልገው ምን መሰለህ ሰው ምን መስራት ነው ያለበት? አሁን አንተ ስለተሳካል በዚህ መንገድ ያንተ ሚሻራ ይመርጣል ወይስ የራሱን አሪፍ መንገድ ይመርጥ? ተጨማሪ ደግሞ ምን አይነት ስትራቴጂ ነው ተጠቀም? ለምሳሌ ዝም ብለ በየቀኑ ፖስት ታረክ ቫይራል ይወጣል እና ያንን ነገር ብትነግራቸውስ? ስትራቴጂ አዎ፣ መጀመሪያ ከኮንተንቱ ከጀመራችሁ እናንተ ማስተር የሆናችሁበት ነገር ላይ ነው መስራት ያለባችሁ። ለምሳሌ አሁን አንተ ማስተር የሆንከው ጌም ላይ ነው፣ ስለዚህ ጌም ጀመርክ። ጌም አንዳንድ ጊዜ ማስተር ብቻ የሆንክበት ደግሞ አያዋጣም። ለምሳሌ ያክል እኔ ፕሮሰስ አለው አንዳንድ ጊዜ ለምሳሌ ያክል አሁን ጌም ብዬ ገባው፣ ከዛ በኋላ ግን የተጓዝንበት መንገድ ታስሰዋለን። አልተመቸኝም፣ ረዥም መንገድ ኢትዮጵያ ላይ ስለሆነ ማለት ነው። የቴክ ቪዲዮ እኮ ኢትዮጵያ ላይ ስለሆነ ያል እኮ ጠቃሚነት የለውም፣ ግን ከምንም ይሻለናል፣ የሆነ ነገር እናገኝበታለን ነው። ከዛ አንጻር ነው የጠየቅኩ እኔ እኮ። አንተ ሰው መጀመሪያ ኮንተንቱ ሲሰራ እሱ ራሱ ከሚያውቀው ነገር ሲሰራ ሞር አውቴንቲክ ስለሚሆን ሰውም ራሱ ከሚያውቀው ነገር ስታወራለት ስለሚሰማ በደንብ ቪውም እንድታገኝ በደንብ ሞኒታይዝ እንድታደርገውም ራስ ከምታውቀው ነገር ነው መጀመሪያ መስራት ያለብህ። ስለዚህ ራስ የምታውቀው ነገር ስለሆነ ቀን በቀንም ስራው፣ በቀን ሶስትም ፖስት፣ በሳምንት አንድም ፖስት ብቻ ግን አሪፍ አሪፍ ቪዲዮዎችን መስራት አለብህ። ግን መጀመሪያ ላይ አሪፍ ቪዲዮ ላይሆን ይችላል፣ ግን ችግር የለውም፣ ቪው አያገኝም፣ አታስብ፣ ማንም አየውም። ግን ስቲል ቀስ በቀስ እያሻሻልኩ ስመጣ ቪውም ይጨምርልሃል። ስታሻሽለውም እያደግ ስመጣ አሪፍ ኮንተንት በአሪፍ አቀራረብ ለአሪፍ ሰዎች ስለምታደርስ ገቢውን በዛ ልክ ስለሚጨምር ስትራቴጂያችሁ ሊሆን የሚገባው የእናንተ እውቀት እስካለ ድረስ ፖስቱ፣ አይዲያ እስከመጣላችሁ ድረስ ፖስቱ። ምክንያቱም በቀን አንድ አይዲያ ከመጣላችሁ እኔ የተጠቀምኩት በቀን አንድ ነው። በቀን አንድ በጣም ለብዙ ሰዎች ሪከመንድ አደርጋለሁ። ግን በቀን አንድ መስራት ካልቻላችሁም ችግር የለውም፣ በሳምንት አንድ ከሰራችሁ በቂ ነው። ግን ይህ በሳምንት አንድ የምትሰሩት ኳሊቲው በጣም አሪፍ መሆን አለበት። እና በሳምንት አንድ ስትሰሩ ሊያስቸግራችሁ የሚችለው ዋነኛው ነገር እናንተ የምትሰሩበት ፐርፌክሽኑን እያሳነሰ ነው የሚመጣው። ምክንያቱም እኔ በየቀኑ ቪዲዮ ስሰራ እኮ እየተሳሳትኩ ነው። ቀን በቀን እሳሳታለሁ። ቀን በቀን ቪው የለም፣ ቀን በቀን እሳሳታለሁ። ግን በየሳምንቱ ሲሆን እናንተ በሳምንት አንዴ ነው የምትሳሳቱት። ስለዚህ እኔ ከእናንተ የባሰ 7 እጥፍ የሆነ ስህተት ተሳስቻለሁ። ስለዚህ ያንን 7 ስህተት ቀጣይ ሳምንት አልሳሳተውም። እናንተ ደግሞ በ7 ሳምንት የምትሳሳቱት ስህተት በአንድ ሳምንት ስለተሳሳትኩት ድጋሚ አልደግመውም። ስለዚህ እናንተ ማሻሻል ያለባችሁ ነገር ከስህተታችሁ ነው። ስህተት ተደጋጋሚ በሰራችሁ ቁጥር ድጋሚ እንዳትሳሳቱ ስለሚሆን መሳሳትን አትፍሩና እናንተ ኮንቲኒየስሊ ስሩት። በሳምንት አንድ የማልመክረው ለዛ ነው። በሳምንት አንድ ቪዲዮ ስትሰሩ በጣም ፐርፌክት መሆን አለባችሁ፣ ምክንያቱም ቪውም እንድታገኙ። ግን ስህተታችሁን ማሳነስ አለባችሁ። ስህተት ለማሳነስ እንደነገርኳችሁ የተሳሳታችሁትን ማብዛትና የተሳሳታችሁትን ደግሞ ደግማችሁ አለመሳሳት ነው። አሪፍ ኮንተንት የምትሰሩ ከሆነ አሪፍ ቪው ታገኛላችሁ። አሪፍ ኮንተንት መስራት ደግሞ ከዜሮ አይመጣም፣ ቀስ በቀስ ነው የምታሳድጉት። ስለዚህ ቀስ ብላችሁ ጀምራችሁ ለማሳደግ አስቡ። እሺ፣ አሁን ሌላም ጠይቀ ሀዊት ፊልስ ገንዘብ ስታገኝበት ያስገኛል አያስገኝም? ገንዘብ ያስገኛል የብዙ ሰው ጥያቄ ነው። ገንዘብ መጀመሪያ ላይ አታገኝም፣ ምክንያቱም እንደነገርኳቸው ለምሳሌ ስንት ላይ ስገባ አግኝታል ማለትም 200,000 ፎሎወር አግኝታል እና አሁን እዚህ ላይ በአብዛኛው ሰው የሚጠብቅ የኢንተርቴንመንት ቪዲዮ እንደሚያገኙት የሚጠብቅ ለምሳሌ ኢንተርቴንመንት ቪዲዮ ላይ 10,000 ግባ፣ 5,000 ሰብስክራይበር ግባ፣ ፎሎወር ግባ፣ ላይቭ ትገባለህ፣ ከዛም ደግሞ ገንዘብ ልታገኝበት ትችላለህ። ቴክ ቪዲዮ ላይ ግን ላይቭ ትገባ ማንም አይሰጥም፣ ምክንያቱም ኦዲየንሱም ኢትዮጵያ ላይ ያለ የእነሱ ውጭ ላይ ያለ ታዝናናችኋለህ ምናምን የተለያየ ነገር ስላለው ማለት ነው። ስለዚህ አንተ ሻውን ምን ያህል ፎሎወር ላይ ያለ ገንዘብ አገኘ? የመጀመሪያ ክፍያ ምንድን ነው? ምን ያህል ፎሎወር ላይ ገንዘብ አገኘት ለሚለው ጥያቄ ፎሎወሬ 100,000 እስኪያልፍ ድረስ ቪው አልነበረኝም። ስለዚህ ማስታወቂያ መስራትም አልቻልኩም ነበረ። ቪው ካላችሁ ከ100,000 በታች ማስታወቂያ ልትሰሩበት ትችላላችሁ። ግን ቪው ከሌላችሁ ያስቸግራል። 100,000 ከገባው በኋላ ትንሽ ቪው እየተስተካከለ ስለመጣ ማስታወቂያ መስራት ችዬ ነበር። ምን ያህል ገንዘብ እሱ አሁን ብዙ ሰው ይጠይቃል። እንደ ሁኔታው ነው። የመጀመሪያ ክፍያ በጣም ትንሽ ነው የሚሆነው። በእቃ ነበር የሰራሁት። የመጀመሪያ እቃ ኪቦርድ እና ማውዝ ነበር። ኪቦርድ እና ማውዝ አሁን እንደምጠቀምበት ማለት ነው። እሺ፣ ለምሳሌ አሁን እስከ 100,000 አልገባውም፣ 98,000 አካባቢ ነው። ኦልሞስት የቪዲዮ ፖስት ሲደረግ 100,000 ልገባ እችላለሁ። ግን ከዛ በፊት ነው ቪዲዮ እንትን መስራት የጀመርኩ ማለትም እስኪ 50,000 ነው እያለሁ ነው ገና መስራት የጀመርኩ። የኔ ቪው አለው። አንተ ሻውን ከቪው እና ከፎሎወር የትኛው የሚኖር ትመርጣለህ? አስፈላጊ የትኛው ለስራ? ለስራ አስፈላጊው ቪው ነው። ምክንያቱም ብዙ ሰው የማይረዳው ነገር አሁን ፎሎወር ቢኖራችሁ ራሱ ቪው ከሌላችሁ ማስታወቂያ አሰሩ።
ምክንያቱም ለብዙ ሰው መድረስ አለበት። ፎሎወር ባይኖራችሁና ቪው ቢኖራችሁ ማንንም ሰው ማስተዋወቅ ያሰራችኋል። ግን ይሄ ግማሹ የተሳሳተ ነገር ነው። ምክንያቱም ቪው ብቻ አስፈልጊ አይደለም። ዛሬ ተነስቼ እኔ ተከታታይ 7 ቪዲዮ 1 ሚሊዮን ቪው ስላገኘ ማስተዋወቂያ መስራት የለብኝም። ምክንያቱም ያንን ሐስል ስታዩት ራሱ ለእናንተ የሚያስተምራችሁ ነገር አለ። ከዛ ውጪ ግን የማይሆን ነገር ውስጥ እንድገቡም ሊያረጋችሁ ስለዚህ በጣም ስማምበት አይዲያ ለመሰለ ለምሳሌ አክል እኔ አሁን አንተ ቪዲዮ ያዩት ነበርና እኔ ነገር ያልኩት ይፍትብ ለአንድ አመት እና ምን ያክል ኢንተርኔት አይሰራም ነበር የዛን ጊዜ በጣም ጋብ ተፈጥሮ ነበርና የሆነ ቪዲዮ እየሰራ 500 ቪዲዮ ነው ምናምን ፖስት አድርጌያለሁ ብለ ነበር 500 ነው 400 ነው ያልክ ልክ እንደዛ ማለት ነው የሆነ ሰው ግመቶ ባስተ ቪዲዮ ቫይራል ቢወጣ ገንዘብ ያገኛል ግን ቋሚ አይሆንለትም ምክንያቱም ያን ኦዲየንስ አልተገነባም ዝም ብሎ ጀስት የመጣ ነው ነገ ከነጎዲያ እኔ ማን ይብትላችሁ አቆም አንተ ግን ለምሳሌ AI ቴክ ብትባል ያውቀዋል ስለዚህ ያነ አንድ አሪፍ ነገር ነው ሶ ኦዲየንሳችን ይታረገን ገንባሽ ለምሳሌ ቪዲዮ መስራት ብቻ ተቃሚነት የለውም ኦዲየንስ ለመገንባት የሆነ ያክል ፕሮሰስ ያስፈልጋል ለምሳሌ ያክል የሚጠቀምበት መንገድ አለ ከዚህ ፍትም ቪዲዮ ሰርቼበታለሁ ግን አንተ ሻው ለምሳሌ ኦዲየንስ ለመገንባት ምን እናረጋ አሪፍ ነው ምክንያቱም እዚህ ያሉ ሰዎች አጠቃላይ ከዚህ ፍትም ቪዲዮ ሰርቼላችሁ ነበር 300 ሰብስክራይበር ካለ ቴሌግራም ላይ እንደዚህ ቴሌግራም አዶችን ማስጀመር ትችላለህ ስለዚህ ኦዲየንስ መገንባት ያስፈልጋል ቲክቶክ ላይም ከሆነ ኦዲየንስ ያስመገበቅ በቃ ቪው አይኖር ኦዲየንስ ግን ያስፈልጋል ምክንያቱም ያን ማስተዋወቂያ የሚያሰራ ሰው ራሱ መጥቶ የሚጠይቀው መጀመሪያ አንተን ምን ያህል ፎሎወር አለው የሚጠይቀው እንጂ ምን ያህል ቪው አለው ብሎ አይጠይቅም አብዛኛው ሰው ማለት ነው እና ኦዲየንስ ለመገንባት በአጠቃላይ ምን እናደርግ ኦዲየንስ ለመገንባት የሚያስፈልጋችሁ አንድ ነገር እናንተ አሪፍ ቪዲዮ ስሩ አሪፍ ኮንተንት ያለው ነገር ከሰራችሁ ዛሬ ሰምታችሁ ነገ ሊሰማችሁ ስለሚመጣ አሪፍ ኮንተንት መስራት ብቻ ነው የሚያስፈልገው ኦዲየንስ ለመገንባት አሪፍ ኮንተንት የሚሰራ ከራሱ ጋር ሪሌት የሚያደርግ ከሰራክ ነገም ያይሃል መልሶ ሰርች አርጎላለ ይችላል ኦኬ እሺ ሰርች አርጓየ አንተም ብሏየ ግን ፎሎ ማያረክ ሰውም በጣም ብዙ አለ ስለዚህ ምን አይነት አሁን ከቪዲዮ ላይ ምን አይነት ለምሳሌ አክላውን ሁክ ይባላል ትጠቀማለህ ያንን ለምሳሌ የሚጠቀመዋሉ ሌላ ደግሞ የሚጠቀመው ደግሞ ኮል ቱ አክሽን አለ እነሱን ተጠቀማለህ እኔ አሁን እያንዳንዱ ቪዲዮ ላይ በተለይ አሁን ያሻሻልኩት ደግሞ አሁንም ፎሎ እንጨምርልኝ ያደረገ ቪዲዮ ሲሰራ መጀመሪያ ላይ ይሄን ነገር ካላወቃችሁት ፎሎ ታደርጉኛላችሁ እንትን ወደ ፕሮሰሱ ገባለሁ ከዛ ደግሞ መጨረሻ ላይ ደግሞ ለጨማሪ መረጃ ፎሎ ማድረግ እንዳይረሳ ይመቻችሁ አዎ እሱ አሁን ሁክ ግዴታ ነው ሁክ ካለለ ክቪው አታገኝ ቀልድ ምናምን መስራ ካልሆነ ድረስ ሁክ ግዴታ ነው ምክንያቱም የሰውን ቀልብ ግዴታ መሳብ አለበት ሰው ለአጭር ደቂቃ ነው የሚያይ ቲክቶክ ላይ ልትመጣለታለ ከዛ በኋላ ያይሃል 3 ሰከንድ ቢያይህ ነው ማክሲመም ሁክ አሪፍ ካልሆነ ከ3 ሰከንድ በኋላ ወዲያው ነው የሚወጣው 3 ሰከንድ ላይ ቆየም ስለዚህ ሁክ ሊኖርህ ይገባል መጀመሪያ ቪው ለማግኘት ራሱ አልጎሪዝሙ ራሱ የሚሰራው ሁክ አሪፍ መሆን አለበት ምክንያቱም ሰው መጀመሪያውን በደንብ ማይታለው የመጀመሪያው ሰከንዶች መጠቀም አለበት ማለት ነው ከዛ በኋላ ግን ከሁክ በኋላ በጣም አሪፍ ኮንተንት መስራት አለበት ከሁኩ የበለጠ አሪፍ ኮንተንት ቪዲዮ ከሰራክ ፎሎ አርግን ባትል ራሱ ፎሎ መደረግ አይቀርም ሰው ፎሎ የሚያደርግ ፎሎ አርግን ሳይሆን ሜን ኮንተንቱ የቪዲዮ አይዲያስ ነው ኮል ቱ አክሽን ራሱ ለማስተዋወስ ነው እንጂ ሚወድሶ አለ ግን ፎሎ ሳያረግም ያልፋል እሱ ለማስተዋወስ ልክ ነህ በትክክል ልክ ነህ ግን በጣም አሪፍ ኮንተንት መስራት ብቻ ነው የሚያስፈልገው ለሰው የሚጠቅም ስራ አስከሰራ ድረስ ሰውየው ፎሎ ያረጋል ኮል ቱ አክሽን ላይ ታስተውሷል ከዛ በኋላ ፎሎ እሺ ሌላ ጥያቄ ከዚህ ላይ ማለት ነው አንተ ወን ቲክቶክ ሲሰራ ምናምን የሌሎች ሰዎችን ሳይ ምናምን ስቱዲዮስ ተመለከት ሴታፕስ ተመለከት ጊርስ ተመለከት ማለት መቃዎችም ማለት ነው ያን ነገር አንተን ይዟል ያላያዘም እኔ አላያዘኝም እዚህ ፍትም ተናግረው ያለው ለራሴ ላይ ሰርቻው ቃለው ማይክ ይሁን ስራ ሰራውና አሁን እሱ አንተ ምትጠቀምበት ማይገዘውት አንተ እሺ አስቸግሮ አላስቸገረም ይሄ በደንብ ነው ያስቸገረኝ ስጀምር ምንም አልነበረ ይሄ ጠረጴዛ ነው በስትክል በባለም የተሰራ ጠረጴዛ የለም በእንጨት ነው የተሰራ በቃ ምንም ጠረጴዛ ላይት የለም ግራና ቀኝ አሁንም አሉ ላይቶቹ ቢጫና ቀይ ላይት እነሱ ፍሎረሰንት ናቸው መብራቱ አምፖል ነው ይገርም ነው ምንም ጊር አልነበረም የነበረኝ ጊር A14 ስልክ ብቻ በቃ ምንም ነገር አልነበረ ከዛ በፕሮሰስ ነው ለምሳሌ አሁን ኮሜንት ላይ የሚጠይቁኝ ይሄን ነገር ሳይኖር ለምን አልጀምራለሁ ይሄን ነገር ሳይኖር ለምን አልጀምርም ይላል እኔ መብራት ጠፍቶብኝ ማለት ነው መስራት ፍላጎቴ መስኮት ከፍቼ እሰራለሁ የኔ ክፍል ማለት ነው እዛኛው መጀመሪያ የነበርኩበት እንትን ነው በሩ ካልተከፈተ ወይ መስኮት ካልተከፈተ ላይ ታይገባ መብራት ካለበራ በዛው ልክ ማለት ነው ከዛ በኋላ መስኮት ከፍቼ መቀረጽ ነበር ከዛ ለፌ ደሞ ላይት ሰርቻለሁ አይተው ሊሆን ይችላል ቪዲዮ ላይ በአልሙኒየም እንትን አዘዝኩ ከፋዘር ጋር ይጄ ከዛው ማለት ይሻልኩ ፒዛ አዘን መተን በእንትን አረኩት በቴካዌ ከዛ አልሙኒየም ነው ወጣው ቪዲዮ በጣም ይገራርም ቪዲዮዎች አሉ ዩቲዩብ ላይታችሁ ሊሆን ይችላል እነሱ ተጠቅመህ በዛው መስራት ይችላል አልሙኒየም ፎይል አሁን ያልከው አሁንም መጠቀምበት ላይ ተፈል
አልሙኒየም ፎይል አልሙኒየም ፎይል ያለበት የኦፊስ ላምፕ አለ እሱ ውስጥ አልሙኒየም ፎይልና ከፍተኛ ብርሃን ያለው አምፖል ቢሆን አሪፍ ነው። ስታንድ ደግሞ ምን አረኩ መሰለ አንተ አሁን ስታንድም ራሱ እንደዚህ አሁን አንተን ነው እየተቀመነው ያለ እይ ተገዛ ነው አይውል ስታንድም መሰለ እንጨት አይደለም ጓደኛዬ እንትን ነው ሰው ሰጠው ብረታ ብረት ብሎ ማለት ነው ከዛ ተጋገነልኝ ሁሉ የራሱ ቪዲዮ ላይ አነሳው ነበር ከድሮ ቪዲዮ ላይ ማለት ነው እሱ ሰርቶ ሰጠኝ ከዛ ስቱዲዮ ራሱ ያስቸግረኝ ነበር ከሲስተር ጋር አምሰምተኝ አንድ ቪዲዮ እየተቀረጽኩ ብራዘርና ሲስተር ከጀርባ ተኝተው ገብተውብኛል ከዛ ኮሜንት ላይ ከጀርባ ማን ተኝቶ ነው አልችል ነበር ከዛ በኋላ እንትን አሰራው በቀረሮ ጥቁርና ነጭ ሆነ ባክግራውንድ አሰራው ከዛ በመጨረሻ ግን 12ኛ ክፍል ነው ስገባ እንትን ሰጠኝ ዶርም ከሰጠኝ በኋላ ግን እየቀለለ መጣ ከዛ ደሞ ቀጠም ቀላል ናቸው ላይት መግዛት ቀላል ነው ስታንድ መግዛት ቀላል ነው ዋናው አንድ ስራ በቂ ነው እናንተም እንደዚህ አርጋል ይያስባሉ ላይትና ምን አያስቸግረም አንተ አሁን ላይት አያስቸግረም ደስ በቀስ እኮ ነው የምገዛው አሁን ራሱ የምገዛው ቃ ብዙ ሊኖር ይችላል ብዙ ፎሎወር ደረስኩ ሊሉ ይችላሉ ሰዎች ለኔ ብዙ አይደለም ብዙ ገና ምሄልበታል ግን አሁንም እስቲል ብዙ ቃዎችን መግዛት አለብኝ አሪፍ ኮንተንት ለመስራት ለሰው አሪፍ ባቀረብክልክ አሪፍ ገንዘብ መታገኘው አሪፍ የሆነ ኮንተንት በሰጠለክ አሪፍ ገንዘብ ስለምታገኝ አሪፍ የሆነ ጊር ስገዛ ደግሞ አሪፍ የሆነ ኮንተንት ይኖርሃል ማለት ነው። ልክ ነህ። እሺ አሁን ከቲክቶክ ላይ አለ እየሰራ ነው ሌላ ስራ መስራት ትፈልጋለ ነውስ ቲክቶክ ላይ ብቻ ነው ስትሬት ሜድ ትፈልግ? አሁን እሱ አሁን ከትምህርት ጋር የሚያስቸግረው ቲክቶክ ሾርት ፎርም ስለሆነ የሚጠቅመው አንድ ነገር እሱ ነው። በአጭር ቪዲዮ አሪፍ ኮንተንት ይኖርህ አጭር ቪዲዮ አድርገህ አጠራ አድርገህ ሰርተህ በአጭር ጊዜ ውስጥ ማድረስ ትችላለህ። ዩቲዩብ መጀመር ፍላጎት ነበረኝ ግን ኃይሉን አላገኘሁትም። አፈለከው ቻናል ክፈትና ዲስክሪፕሽን ላይ አስቀምጣለሁ ዝም ብሎ ቢያንስ ሰብስክራይብ ያርጉ። ምክንያቱም እኔ በቃ በአንተ እድሜ ሆኖ ስለ ስልክ ሪቪው የሚያደርግ ኢትዮጵያ ላይ ራሱ ማን አለ ለምሳሌ አሁን እንትና ለምሳሌ ያሉን ጆይ ያሉ ምናምን በአብዛኛው በማስወቂያ የሚያስገቡት እንጂ እንዳንተ ሊተቀን እየተነሳ ምናምን ሪቪው የሚያደርግ ሰው የለም። ስለዚህ ያንን ነገር እሺ ቴሌግራም ላይስ እንዴት ነህ? ቴሌግራም በጣም ወሳኝ ቦታ ነው። ከዚህ ፍትን ተናግሮ ያለው ሰው ገንዘብ መስራት ከፈለገ ቲክቶክ ላይ በቴክ እንደማይከፈል ይታወቃል። ምን ጊዜም ቢሆን አይከፈለንም። ስለዚህ እኛ ደግሞ ፓዙ መጠቀም አለብን። ለምሳሌ እያንዳንዱ ቪዲዮ ላይ እኔ ቴሌግራም ጆይን አርጉላለሁ ኮሜንት ላይ የሚሰድቡኛል ምናምን ሶ ኮሜንት ላይ ከመነሳት ይስ እሺ የሚያስፈልግ ኮሜንት ላይ ተደርጉ ብሎ ይችላል። ያን እንዴት አርጋለፍከው? ኮሜንት ዲሊት ማድረግ ነው ወይስ ምሎ ኢግኖር ማድረግ ነው? እንዴት ኢግኖር ማድረግ አሪፍ መንገድ ነው። ሁለተኛው መንገድ ደግሞ ደስ የማይል ኮሜንት ከሆነ ማሳለፍ። በቃ አሪፍ ኮንተንት ያለው ኮሜንት ካልሆነ የሆነ አሪፍ መልእክት ያለው ካልሆነ አለማንበብ ነው። ብዙ ኮሜንት አላነብም፣ ጥቂት ኮሜንት ነው ማነበው። የማነበውንም ጥቂት ኮሜንት ምላሽ እሰጥባቸዋለሁ፣ ከዛ በኋላ እጨርሳለሁ እንጂ ሁሉንም ኮሜንት እያንዳንዱን አነበዋለሁ። ከዛ ግን አላስፈላጊ ኮሜንት ሰጥቶ ከስር ሪፕላይ ካለው ገብቼዋለሁ። ፎሎወር አላገኝም አይደለ? ያነስ ብሎክ ነው ማድረገው። ለምን መሰለህ? ሌላ ኔጌቲቭ ነገር ነው ካንተ ላይ የሚረጭብህ። ምን መሰለህ? እንትን ካንተ ላይ ብቻ ሳይሆን እዙ ኮሜንት ላይ ያነበው የገቡትን ሰዎችንም ያበላሽባል። ስለዚህ ዲሊት አደርግበታለሁ። ሚደግም ኮድ ብሎክ አደርጋለሁ። ከዚህ በኋላ አንድ ፎሎወር የሚቀንስብህ እንደዛ ማለት ነው። ሁሉም ኮሜንት ግን እያንዳንዱ አነባለሁ፣ የሚገባውን ኮሜንት መልሳለሁ። አሁን እንዲሁም ተበላሽቻለሁ። ስድብ መሰደብ ጀምሬያለሁ። አይ ኮሜንት ላይ አሁን መሳደብ ምናምን ተውና አሪፍ ነገር መመለ አሪፍ ነገር ከሰራክ ሰው ብዙም ለአንተን ለመሳደብ አይደፍርም። አሪፍ መስራ ከሆነ አንተን ለመናገር ስለማይደፍር ራስህንም ብናስተካክል ይሻላል። እሱ ልክ ነህ። እሺ አሁን ለምሳሌ ቲክቶክ ላይ ፖስት ያደርከውና ኮንሲስተንሲ በጣም አስፈላጊነት አለው። ሰው ለምሳሌ አንተ እንዳልከው ያንተ አሁን አንድ አመት ከምናምን ትምሎላል፣ በጣም አሪፍ ነው። አንድ አመት ከምናምን ላይ ማግኘት አሪፍ ነው። ለምሳሌ አሁን እንደኔ ይገፋል አራት አመት ላይ ይመጣል። አራት አመት መቶም ቢያለው ሰው አለ ኮሜንት ላይ ይጠይቁኛል፣ እንዴት ነው ቪው የምናገኝ ምናምን ይባላል። ያነ ብቻ እንትን ይዛል እንደ አንድ ነገር ነው ማለት ነው። ሶ አንተውን እንት ነገር እንፈልግ መሰለ ከኮንሲስተንሲ ጋር ሰው እንዴት ነው ተስፋ መቁረጥ የሌለበት? ምክንያቱም ሰርቶ ሳይሳካለት ይቀራል። ከዛ ግን አንድ ቪዲዮ አለች ስለዛ እንትላለ። ለምሳሌ አንተውን የሆነች ቪዲዮ በጣም ከፍ ያርገቻለች ከሆነ ስራ፣ ለምሳሌ ቴሌግራም ላይ የሆነች ፖስት ናት በጣም እንትን ያረገች ብርን ሰራ ያረገች፣ ዩቲዩብ ላይም ልክ እንደዛው ማለት ነው። ስለዚህ አንተ እንዴት ናት ስለዛች ነገር እንዴት ትላለ? ስለዛች ቪዲዮ ማለት ነው አንተን ከፍ ወደ ያረገች። እኔ ራሴን ከፍ ያረገኝ ቪዲዮ ብዬ ማስበው በፊቴ መስራት ስጀምር ነው። ድሮ በፊቴ አልሰራም ነበር። የምሰራው የሆነ ፎቶ ዝም ብዬ አስገባለሁ። መጀመሪያ ስለ ስልክ መስራት ጀምሬ ነበር። ኦኬ። ከስልክ በኋላ ቪውዝ ሳላገኘ ስለቀረው አላቆምኩም። ስቲል ስልክ እየሰራው መኪና ጀመርኩ። ከዛ በኋላ ደግሞ የሆነ የሚሊታሪ ኤርክራፍት ምናምን በጣም ወደ ሰው ገብተህ ነበር። አሁን ሀቢብ የሚሉትን ቲክቶከር ታውቃለህ? እንደሱ እሱ አሁን የኛ ተዋይ ነው እኮ እንደሱ አይነት ስለጀት
ፊቴን ሳላሳይ ሰርቻለሁ፣ ስለ መኪና ብዙ ሰርቻለሁ፣ የጦር መሳሪያ ምናምን ብዙ ቪው ያገኝ ነበር እና እንደዛ ስሰራ እንደዛ ሰርቼ ነው እንዲሁም እሱ ነው እንዲሁም ከፍ ያደረገኝ አንደኛው። ኦኬ፣ በማለትም ታሊክ ሰው ፎሎ አድርጓል ማለት ነው። አዎ፣ እሱም እንደዛ የኦዲየንስ ምርጫውም አሪፍ አድርጎልኛል። ሲቀጥል ግን የሆነ ቢያንስ የሆነ ለመስራት የሆነ ነገር ደገፍ የሚያደርግ ነገር ትፈልጋለህ ቪውም ቢሆን። ስለዚህ እሱንም ሰጥቶኛል። ግን 4000 ምናምን ፎሎወር እያለው አካውንቴ ባን ሊደረግ ደረሰ። በምን በመሳሪያ ምናምን ስለምሳል። ከዛ በኋላ ድጋሚ መኪና እየሰራው ወደ 26000 አካባቢ ፎሎወር ደረሰ፣ 26 ወደ 30 አካባቢ ደረሰ። ከዛ በኋላ ግን 30 ከደረሰ በኋላ ግዴታ በፊቴ መስራት እንዳለብኝ ገባኝና 26 ሺህ ብዙ ነው። አሁን እኮ እኛ እየተቸገረን መሰለህ፣ ሶሻል ሚዲያ በላሽን ነገር ማለት ነው። 1000 እና 2000 ቪው ሲታይልን በጣም ነው የምንቀው። አስባ 2000 ሰው ይመጣ፣ ይሄን ቤት እኮ ይሞላል፣ ይተርፋል። በጣም ብዙ ኦዲየንስ ነው። ግን አቴንሽኑ ነገር ነው። በደንብ ኢንጌጅ አያረግም። ኢንጌጅ የሚያረግ እኮ ኢንጌጅ የሚያረግ 1000 ሰው እኮ ከሚሊዮን ቪው ይበልጣል ከቲክቶክ። እሱ በገንዘብም ቢሆን በምንም ቢሆን ለምሳሌ አሁን አንተ የሆነ ፕሮዳክት እያስተዋወቅ 100000 ሰው አይቶልህ ሁለት ሰው ከሚገዛ ጥርት ያለ 2000 ቢበይልህ ፎሎ አድርገውህ ከዛ መሀል ደግሞ 10 ሰው ገዝቶ ምናምን ይመጣል። ግን ያው ሰው ሲበዛ ደግሞ ያው እንትኑም ይበዛል፣ ኦፖርቹኒቲ ይበዛል። ሰው ሲበዛ ኦፖርቹኒቲ ይበዛል። ግን አንዳንድ አሁን የኢትዮጵያ ፕሮሞተሮች አንድም ችግር እዚህ ጋር ማንሳት ያለብኝ ዝም ብሎ ቪው ስላለው ብቻ አንድ ሰው ማስታወቂያ ይሰራል። እቃው እኮ ሊሸጥ ይችላል፣ ግን ዘላቂ የሆነውን ብራንድ ያጠፋል። እሱማ በብራንድ ከመጣንማ ያው እዚህ ላይ አይነሳ። መጀመሪያ ስለመጀመሪያ ስላነሳሁት ነው እንጂ ዛሬ ሳምሰንግ ያስተዋወቀ ነገ አይፎን ያስተዋውቃል፣ ከነገ ወዲያ ኢቴልን ያስተዋውቃል። እሱ ይሄ አሁን አንተ ያልክ ያለው ስልክ ሪቪው እስከሆነ ድረስ ሪቪው እኮ እንደሚያርጉ ብግዙት ይሄ የብራንድ አምባሳደሩ ነው። ለምሳሌ ገብቶኛል ማን እንዳለ ታግ አርገው ማለት ነው። ታግ አርጓቸው አሁን እንደዚ አይከብድም። እሱ በጣም ትልቅ እኮ የፕሮሞተር ስራ እኮ እሱ አንደኛው አይቼዋለሁ። ኢንስታግራም የሚሰሩት በደንብ አይቼዋለሁ። ምንም በቃ ብራንድ ማጥፋት በራሳቸው ናቸው ያጠፉት። አሁን እነሱ ራሳቸው ናቸው ያጠፉት። ኦኬ እሺ፣ አሁን አንተ አሁን እሺ፣ በቃ ስለዚህ መጣና ሰው በቃ እንዴት አድርጎ ሶሻል ሚዲያ መጀመር እንዳለበት አውቀዋል፣ እንዴት አድርጎ ኦዲየንስ መገንባት እንዳለባቸው አውቀዋል። እሺ መጀመሪያ አስከፊ የሚደብር ሰዓት አለ። ያንን ተስፋ እንዳትቆርጥ ያደረገ ነገር ምንድን ነው? ዝም ብለህ ከቲክቶክ ውጭ ስለ ፎሎወሮች ምናምን ሳይሆን ተስፋ እንዳትቆርጥ ያደረገ ምንድን ነው? ስትጀምረው የሆነ ምክንያት አለ፣ ልይት ያለ ምክንያት ማለት ነው። ለምሳሌ የግልጹ ነው ነግርህ፣ ፋሚሊዎችን በጣም መለወጥ እፈልጋለሁ፣ እንደዛ ማለት ነው። በጣም መለወጥ እፈልጋለሁ፣ ራሴን ከኔ አልፎ ነው መቼም ከራስ ተርፎ ነው የሚሄድ፣ ግን እነሱ በጣም ማስደሰት እፈልጋለሁ። አሁን በምሰራቸው ስራዎች ምናምን ያው አንተ ከነሱ ችሎ እንትን ከወጣ ራሱ እነሱን አገዝካቸው ማለት ነው። ብዙ ጊዜ እናገራለን። ስለዚህ አንተ ዋና ምክንያት ምንድን ነው? ዋና ምክንያትና በጣም ደግሞ የገፋህ መጀመሪያ ነው ምክንያት። ምክንያቱም ጀምሬ አቆምኩ ማለት እስከ ዛሬ 30 ቀን ሰርቼ አቆምኩ ማለት 30 ቀን ከሰርኩ ማለት ነው። ምክንያትህ ለምሳሌው ምክንያትህ መጀመርኩ አለ አይደለ? መጀመር አለ። ለምሳሌ አንተ ምክንያት አለ። አሁን ከዚህ ላይ ቪዲዮ የሚያዩት አጠቃላይ ለምሳሌ ያክል ፋሚሊውን ለመለወጥ እንትን የሚላለ የራሱን ቤት ለመያዝ የሚፈልጋለ የራሱን እቃ መሸጫ መክፈት የሚፈልጋለ ቢዝነሱ ማሳደግ የሚፈልጋል። ጀስት ብሎ ቲክቶክ ስላለ 200 ሺህ ፎሎወር ስላገኘ ምንም አትጠቀምም። እኔ አሁን የምፈልገው ነገር ኦዲየንስ፣ ያ ዋና አላማዬ በኢንካም ሳታስበው ሰው ማግኘት ፈልግ ነበር። በተለይ በስልክ ስለ ስልክ በደንብ አጠናም ነበረ። ኦዲየንስ ነው ስለ ስልክ ከሰራ ኦዲየንስ ትገነባለህ። ትንሽ ቦታ እግዚአብሔር ካሳካልህ ስልክ መሸጫ ብትከፍት ዲቴል ትነግራችኋለህ፣ ሰው አምኖ አንተን ይገዛል። እኔ ያልኩም መሰለህ ዋና ምክንያት ለምሳሌ ያክል ይህን ነገር መለወጥ አለብኝ፣ ይህን ነገር ማግኘት አለብኝ ብለህ የጀመርክበት የሆነ ምክንያት ይኖራል። እሱማ ራስን መለወጥ ነው። ማንም ሰው ራሱን መለወጥ ይፈልጋል። አንድ ስራ ግዴታ መስራት ነበረብኝ። ግን ሆጣ የሚገርም እኮ ነው። በአስረኛ ክፍል አንድ ስራ ግዴታ መስራት ነበረብኝ። አሁን ከገንዘብ ጋር ገንዘብ ማግኘት ከጀመር ኳ የክላስ ጓደኞች ታገኛቸዋለህ እንዴ? ግዴታ ነው። ምን ይላል? ገንዘብ ማጠፋስ አይደለም፣ ገንዘብ ማጠፋስ አይደለም። ገንዘብ አላጠፋም። አንደኝ ኦኬ፣ ዝም ብለ ገንዘብ ስታገኛም ጋብዘን አለ ምናምን እንኳን ሰውን ራሴን አልገብዝ አልሚያሩ ገብቷል። ለምሳሌ ያክል 200 ሺህ ፎሎወር አለ ያንን ሲሆን ምናምን መቼም ይሄ ልጅ ምክንያቱም በኢንተርቴንመንት እይታ ካየ ነው 200 ሺህ ፎሎወር በጣም ብዙ ነገር ትቀይርበታል። እና እንደዛ ስለሆነ ብዬ ነው ጋብዘኑን አይብኝ። እንዲሁም እነሱ ይጋብዙኛል። የተባረኩ ጓደኛ ነው ያለ። አዎ እሺ። አሁን ደግሞ ቴሌግራም ላይ እየገባ ነው። ወደ ቴሌግራም ቴሌግራም ላይ እንዴት ነው ለመስራት አስበሃል?
ቴሌግራም ለመስራት እያሰብኩ ነው። እንዲያውም አሁን አንድ አሪፍ የሆነ እንዲያውም እንድቀጥልበት እንድገፋበት አንድ ምክንያት የሆነ ነገር ቴሌግራም ከጀመርኩ በኋላ በአንድ ቀን ውስጥ በሁለት ቀን ውስጥ 500 ምናምን ሰብስክራይበር ደረሰ። ምን ያህል የኔን ኮንተንት ሰው እንደሚፈልግና ምን ያህል ከኔ ጋር ኢንጌጅ ማድረግ እንደሚፈልግ አንድ ማሳያ ሆነ። ማለትም ቴሌግራም ላይ 500 ገባል ማለት እኮ ያንን ሰው የሆነ ነገር ልሸጥላቸው ብትል የሆነ ስልክ ብታመጣላቸው ከዛ ማለት 10 ሰው ያምናል ማለት ነው። እሺ እንደዛ ስለሆነ ቴሌግራም ደግሞ 500 ገባ ማለት በዚህ አጋጣሚ ንገረ ማስታወቂያ መስራት ትችላለህ። ከዚህ በኋላ ከቴሌግራም ጋር ሳይሆን ከዚህ በፊት የሰራሁት ቪዲዮ አለ፣ በዛ መልኩ አድርገህ መስራት ትችላለህ። ተጨማሪ ኢንከም ነው ዩቲዩብን ተጨማሪ ኢንከም አለ። ዩቲዩብ ጀምራለሁ እያልክ ነው። ስለዚህ ከስልክ ጋር ስፖንሰርሺፕ ከፍተኛው ክፍያስ ምንድን ነው? እንኳን ይዘላል ያቀሳስራል ይዘላል ናግዝም አይ ከባድ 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 በመላ ሳይሆን ሰው ሲያቀው ይገምታል። ስለዚህ ይቀርሻል በቃሻ እንትን ያደረገው ንገረኝ። ትክክለኛ ስራ ስ 10 ለአንድ ስራ ማለት ለአንድ ቪዲዮ በጣም የሚገርም እኮ ነው። ለአንድ ቪዲዮ ይህን ያክል ገንዘብ አገኘ ማለት እኮ አስበው። ከዚህ በኋላ ደግሞ የስልክ ድርጅቶች ከአንተ ጋር መስራት ከጀመሩ እንዴት አድርጎ እንደሚለውጠ የሆነ ነገር ከጀመርክ አንተ በጣም አሪፍ መንገድ ይወስዳል ተስፋ አድርጋለሁ። አሁን እኔ ድሮ ስጀምርም እነሱን አስቤ ነበር የጀመርኩት፣ እንደ ኢንካም እንደ ገቢ ማግኛ መንገድ ብዬ አሰብኩት። የእነሱ ፕሮሞሽን ነበረ። ግን ኦዲየንስ ስትገነባ ለእነሱ የሆነ ነገር መስጠት አለብን። ማስታወቂያ እኮ ለአንተ ብቻ አይደለም የሚጠቅም፣ ለምታሳየውም ሰው ይጠቅማል። ስለዚህ የሚጠቅም ማስታወቂያ እስካሳየ ድረስ እነሱን መጠበቅ የለብህም ግዴታ። እሱ በአንድ በኩል ልክ ነህ። እኔ የምጠይቀ ደግሞ ማስታወቂያ ስትሰራ ለእነሱ ብቻ ግዴታ ብለህ ለምትሰራው ወይስ ለእኔ የሚጠቅመኛል ብለህ ለምትሰራው? ብዙ ሰው የሚቸገርበት ብዙ ማስታወቂያ ሰርቶ ቀጣይ የማይደግምበት ማስታወቂያ ያችናት። ምክንያቱም ለምሳሌ ያክል ማስታወቂያ ስትሰራ ዝም ብለህ ስለከፈሉ ብቻ ምለ ዝም ብለህ ጣልጣል አድርገህ ብትሰራላቸው ይሻላል ወይስ ከምትሰራው ቪዲዮ ተጨንቀህ ብትሰራላቸው ይሻላል? ጊዜ ፈጅብሃል፣ ተጨማሪ ክፍያ አታገኝበትም። ሞኛ አድርገህ ብትሰራውም ይከፈላል፣ ችግር የለም። ግን እዚህ ላይ ምን ትላለህ? ለእነሱም እንዲጠቅማቸው ማድረግ አለብህ። ለእነሱ ካልጠቀማቸው ቪው አታገኝ። ማስታወቂያ ሰርተህ ቪው ካላገኘ ደግሞ ችግር ይፈጠራል። ክፍያን እኮ ትቀበላለህ፣ ችግር የለም። እሱም አንዳንድ ፕሪት ኮንዲሽን ሊኖር ይችላል፣ ቅድመ ሁኔታ ሊኖር ይችላል። የቪው ምናምን ግን ለሰው የማይጠቅም ማስታወቂያ ከሰራህ ቪው አታገኝም። ቪው ካላገኘህ ደግሞ ስራህ ተበላሸ ማለት ነው፣ ማስታወቂያ ሰርተህ። ስለዚህ በደንብ መስራት አለብህ ማለት ነው። ምክንያቱም ሰው ብር እስካገኘ ድረስ ገቢ አገኛለሁ ብለህ ብታስብ ራሱ ገቢ አታገኝም። በጣም አጭር እንትን ነው፣ እየጀመርንም ስለሆነ ነው። እስኪ ያልነካው ሀሳብ ካለ ያልነካው ሀሳብ ለምሳሌ ያክል መናገር የምትፈልገው ለምሳሌ ሆን የጀመርኩበት ፕሮሰስ አለ። አሁን ታሪክ እንትን በትንሹ ነግረናል፣ አንተም ደግሞ መስራት ስትጀምር ምናምን ትነግረናለህ ብዬ ተስፋ አደርጋለሁ። ቪዲዮ ላይ ማለት ነው በትንሹ ታሳውቀናለህ። ግን ለምሳሌ አሁን እኔ ከጌም ነው የመጣው፣ ከዛ ቪዲዮ ኤዲቲንግ ገባው፣ ቪዲዮ ኤዲቲንግ አስተምራለሁ ምን ላለው፣ ከዛ ደግሞ አሁን ወደ ክሪፕቶ ዓለም እየገባውበት ነው። ብዙ ፓዝ አለ ማሰብ ያለባቸው። ደግሞ አንተ እንድትነግራቸው የምፈልግ እንትን አይደለም፣ በቃ በአንድ ቀን የሚገኝ አይደለም፣ ፕሮሰስ አለው። እንደዛ ስለሆነ በመጨረሻ አንተ እዚህ ላይ እንድትሰራ የሚያበረታታ ሰው ካለ በቃ ለአንተ ጥሩ ያሰበል ሰው ካለ ተናገርልና እንጨርሳለን ማለት ነው። ከራስ በላይ የሚያበረታታ ሰው የለም። ራስን ነው በደንብ ራስን ካልደግፍኮ ማንም አይደግፍም። ስለዚህ ራስ ላይ ማመን ያለብን። ሌላስ ፋሚሊን አላገዙም? ኢሞሽናሊ ነው እሱ። እኔ ፋዘር በጣም ያግዘኝ በጣም ማለት ነው፣ ባለው አቅም ሙሉ ማለት ነው። ሁለተኛ ክፍል እያለሁ ነው እንትን ይገዛልኝ፣ ፒሲ ይገዛልኝ። ሁለተኛ ክፍል እያለሁ ገዛልኝ። ከዛ በኋላ ስለ ኮምፒውተር በጣም ይመቸኛል። በልጅነቴ ነው ጌም መጫወት የጀመሩ። ከዛም ያን ወደ ኮንቴንት ቀየርኩት። በጌም መጀመሪያ ያገኙት ክፍያ 4000 ብር ነው። አሁን እንደማይክ መጠቀምበት ስልክ ማለት ነው ጨመረ። ፋዘር ነው ያን ጨምሮ ይገዛልኝ። ከዛ በኋላ ግን ፓሽን ደግሞ ከብር ውጭ ከሆነ ይከብዳል። ኢንተርኔትም ስለተዘጋቢ ተውኩት በቃ አስጠላኝ። እና ለስትሬት 6 ወር ነው 7 ወር ምንም ቪዲዮ አልሰራሁም። ፖድካስት እለበልበዋለሁ በቃ አለው አይገልጸውም። ከዛ በኋላ ግን ያንን ማድረግ ከጀመርኩ በኋላ በመቀጠልም አንድ ኮንቴንት መጣልኝ በቃ ስለ ቴክ ማልሰራ። ምክንያቱም ሁሉም ያማክል ቴክ ነው፣ ጌም ሁሉ ያማክልም። አንዳንድ ገራሚ ሰዎች አሉ ግን ይከብዳል። አንተን ራስ መለወጥ ከፈለግ ማለት ነው ጌም ብጫወት ብሰራም ደስ ይለኛል። ሁልጊዜ ማሳያችኋለሁ፣ ጆይስቲክ የራሱ ቴብል ላይ አለ። ከዛ ምናረኩ ማለት ነው ያን ነገር ቀጠልኩትና ወደ ቴክ፣ ከዛ ወደ ክሪፕቶ። መቼም ትለወጥበት አይታወቅምና ይሄን ይመስላል ማለት ነው። እስኪ መጨረሻ ምትለን ነግረናል ማለት ነው። ስለዚህ ይጀምሩ፣ ዛሬ ነገ ይበሉ። አዎ ግዴታ መጀመር አለብን። ምንም እቃ ባይኖርህም ምንም የሚደግፍ ሰው ባይኖርም ራስ ካሰብክበት ራስ የምታወራው እውቀት ካለክ ጀምረው፣ ቀስ በቀስ እያሻሻልከው ትሄዳለህ። ሞኒታይዝ አድርገህ ገቢ ማግኘት ምን ትችላለህ። በጣም የሚገርም እንደመጀመሪያ አልጠበኩትም። ይህን ይግዛ ማርያምን እያልኩ
عند مجمل عند تين سنت ديقة أنا ودى سلاسة سلاسة قبطل؟ نعم ودى حالنا بيكي ودى بكاسة يقول مالتنا اوكي قيس يزاري بلو يمسال مالتنا اندازي كان يقر عبرو مالك ميفلقو سوچنو رالنا النسوم بكات دائم دمو لما متات موكرا لو باند كونو قيس الشو بلو متالينينا مخنياتم كاسوني بزو نقرن مالا لامي تسفار قالو يزاري بلو يمسال تجمعار فيديو ماغنيت كفل لقاوشو ديسكريوش اللي اسفلاقي اسفلاقي ميونوتي ميديو تشاسكم تلاوشو هالو اسكزاري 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 اسكزاري